ሰላም ጤና ይስጥልን ውድና የተከበራችሁ የትህትና ቲቪ ቤተሰቦች፣ እንደምን አላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? በያላችሁበት የዓለም ዳርቻ ሰላም፣ ፍቅር ከእናንተ እንዲበዛላችሁ እየተመኘው፣ ዛሬ ደግሞ አዲስ ለጸጉራችን ቆንጆ የሆነ የአቮካዶ ትሪትመንት የምሰራላችሁ ይሆናለኝ። አብራችን ቆዩ ተመልካቾቼ። እንግዲህ አሁን የአቮካዶ ክሬም ዘይት ሰርች የነበረ በባለፈው፣ ከዘይቱ የተረፈውን አቮካዶ ደግሞ እንዴት አድርጌ ክሬም እንደምሰራው የማሳያችሁ ይሆናልኝ። ዘይቱን ደግሞ በቀጣይ ቪዲዮ እለቅላችኋለሁ ማለት ነው። የአቮካዶ ዘይቱን አሰራር ማለት ነው። ክፍል አንድ ይሄንኛውን መጀመሪያ አዩትና በቀጣይ ያለውን ደግሞ ታዩታላችሁ ማለት ነው። በምትመለከቱት በዚህ መልኩ የአቮካዶውን ውስጥ ያለውን ነገር በሙሉ ከዚህ ከመፍጫ ማሽን ይጨምራለሁ ማለት ነው። አቮካዶ ትንሽ ስለሆነ ስለማይበቃን ጸጉሬን ብዛት ስላለው እንቁላል ጨምርበታለሁ ማለት ነው። ብቻውን የሚበቃችሁ ቢሆን ለሚበቃችሁ ሰዎች ችግር የለም፣ አቮካዶ ብቻ መጠቀም ትችላላችሁ። ግን ይሄንኛውን የምሰራው እኔ በእንቁላልና በጣም በቀላል መንገድ ነው የምንሰራው፣ አያቆየንም። እንዲሁም ደግሞ ጸጉራችን በምንቀባው ሰዓትም የሚያስቸግረን ወይም የሚረብሸን ነገር አይኖርም ማለት ነው። ወፈር ያለ ስለሆነ ትሪትመንቱ በፊታችን እንደዚህ አይንጠበጠብንም፣ ከተቀባን በኋላ አይረብሸንም ማለት ነው። አሁን ደግሞ የተቀቀለ ሩዝ አዘጋጅቻለሁ ማለት ነው። የተቀቀለ ሩዝ ወይም ደግሞ በውሃ ዘፍዝፋችሁ አቆይታችሁ ካጠባችሁ በኋላ አንድ ኩባያ ትጨምራላችሁ ማለት ነው። እንዲሁም ደግሞ የወይራ ዘይት ጨምራለሁ ማለት ነው። የወይራ ዘይት ወይም ደግሞ ያላችሁ የተዘጋጀ ዘይት ካለ እሱ መጠቀም ትችላላችሁ። እኔ አንድ ማንኪያ የወይራ ዘይት ጨምራለሁ። በኋላ ላይ ደግሞ ኮኮናት እና ሌሎች የተዘጋጁ ቤት ውስጥ ዘይት ስላለኝ እሱን የምጠቀም ይሆናል ማለት ነው። አሁን ደግሞ ትንሽ ውሃ እንጨምርበታለን፣ ምክንያቱም ሩዙ ውሃውን ስላልነበረው ማሽኑ ደግሞ በደንብ እንዲፈጭልን ማለት ነው። በጣም ወፍራም ደግሞ እንዳይሆንብን በምንቀባ ሰዓት እንዳያስቸግረን ማለት ነው። ድቅቅ እስከሚል ድረስ በደንብ አድርገን እንፈጨዋለን። ማጥለያም ደግሞ እናዘጋጃለን ማለት ነው። በዚህኛው ማሽን መፍጨት ትችላለች። በተመቻችሁን ለእናንተ በደንብ አድርጎ ሊፈጭላችሁ በሚችለው በማንኛውም አይነት ማሽን መጠቀም ትችላላችሁ ማለት ነው። አሁን በቀጥታ አገልጭ ካለ እንትን እያልኩ ነበረ። እንደምትመለከተው በደንብ አድርጎ እንዲፈጭልን ያግዘናል ማለት ነው። ውስጡ ትንሽ ውሃ ስላለው ወይም ደግሞ ዘይት መጨመር ትችላላችሁ። ግን ዘይቱ በጣም ብዙ እንዳንጠቀም ክሬም ወይም ደግሞ ትሪትመንት እስከሆነ ድረስ የምንቀባው ዘይቱ በጣም መብዛት የለበትም ማለት ነው። በምትመለከቱት በዚህ መልኩ በደንብ አድርጌ እንዲፈጭ አደርጋለሁኝ። ይሄን ይመስላል። በደንብ አድርጎ ፈጭቶልኛል። እንዳያችሁት ድምፁ እንዳይረብሻችሁ ሳይለንት ስላደረኩት ነው። ከዛ ውጭ ግን በደንብ በዚህ መልኩ ፈጭቶልኛል። አሁን ንጹህ ጨርቅ ወይም ደግሞ ስስ የሆነ ነገር ግን ጸጉራችን ላይ ለማበጠር እንዳያስቸግረን ወይም ደግሞ ጸጉራችን ስንቀባ መታጠቢያ ሰዓት ሲደርስ እንዳንቸገርና እንዳንሰቀቀን የሚያደርገንን ንጹህ ጨርቅ ወይም ደግሞ የምትፈልጉትን አይነት ሊያጠልልን የሚችለው ማለት ነው። ይሄንን ክሬሙን የቀረ አንዳንድ ያልተፈጨ ውስጡ ካለ እሱን ለይቶ ሊያወጣልን የሚችል ንጹህ ጨርቅ እናዘጋጃለን ማለት ነው። የተዘጋጀ ጨርቅ አለኝ። እንዲሁም ደግሞ ንጹህ የሆነ ባጭሩ እናንተ ልታጠሉበት የሚመቻቸውን ነው ማድረግ የምትችሉት ማለት ነው። ስለሚቀራው ትንሽ መልሼ ያው እንዲፈጭ አድርጌዋለሁ። በዚህ መልኩ በደንብ አድርጌ ከፈጨውኝ በኋላ አሁን ቀጥታ ወደ ማጥለሉ ነው የሚሄደው ማለት ነው። እንደምትመለከቱት በደንብ ተፈጭቷል። እቃ አዘጋጃለሁ መጀመሪያ ከስር፣ ከዛ በቀጥታ በማንኪያ ያወጣው ይሄንን ማጥለል ነው። ክሬሙ እንዴት አድርጌ እንደምለየ የማሳያቸው ይሆናል። በጣም አሪፍና ወሳኝ ነው በነገራችን ላይ ውስጥ ያለችዋን ማሽኑን ካወጣው በኋላ ብረቷን በደንብ ስናጠለው አሁን በደንብ ክሬም ሆኖልናል። ክሬም ያልሆኑትን ወይም ደግሞ የቀረው ካለ ምናልባት ማሽናችሁ በደንብ ካልፈጨው እሱ ሲቀር አሪፍ የሚሆንለት ዋነኛው መንገዱ ምንድነው? ጸጉራችሁን ከተቀባችሁ በኋላ ስትታጠቡ ከጫፉ ላይ ተቀምጦ እምቢ እንዳይለን ማለት ነው። ነገር ግን ክሬሟን ብቻ እስከተቀባን አያስቸግረን ማለት ነው። እሺ፣ እንደዚህ አይነት ንጹህ እቃ አዘጋጃለሁኝ። ከዛ ማጥለያ ልብስ ወይም ደግሞ ጨርቅ አዘጋጃለሁ።
አምታታይ ሁሉ ጊዜ ላጠለ ዘይት ማጠልበት እኔ ጨርቃለኝና ቀጣ ወደ ሱክሬሙን አድርጊ። በጃችሁ መጣም ይችላልላችሁ በማንኪያ እንዳያችሁት፣ ግን ክሬሙ እውነት ለመነጋገር ደስ ይላል። ማጥላል ራሱ የማያስፈልገው ነው የሚመስል ግን አለው ማለት ነው። እሺ ተመልካቾች፣ አሁን በምትመለከቱት መንገድ ያው እንዳይበላሽ ብዬ ጓንት ምናምን የለበስኩ ነበረ። በእጄ ወደዚህ የማስገባው ይሆናል ማለት ነው። ወፈር ያለ ስለሆነ ክሬሙ ከዚህ ለማስገባት በጣም የቸገረኝ። ያው ግን ስቀባ በጣም አሪፍ ነው፣ ምክንያቱም ወፍራም መሆኑ ስትቀቡ አሪፍ ነው፣ አይንጠባጠብም። እናንተም አትሳቀቁም፣ ያኔ እንደዚህ ወጣ በዚህ ገጥታዬ ምናምን አትሉም። በዛ ላይ እንቁላል ስላለው ማንኛውም የሚወጣ ነገር ሽታ ሊኖሩ ስለሚችል እሱ ትንሽ ስለሚከብድ ለዛም ነው። እንዲህ አድርጌ ሁሉንም እሺ፣ አሁን እንዳያችሁት በቀጥታ እንደዚህ አድርጌ ውስጥ ካደረኩኝ በኋላ ከላይ እየሳብኩኝ ወደታች እንደዚህ ማጥለል ብቻ ነው የሚጠበቅብኝ ማለት ነው። እንደምትመለከቱኝ በበላይ ሳርቀ ወደታች ደግሞ ክሬሙ የሆነ በሙሉ ይወጣልኛል ማለት ነው። በምትመለከት በጣም ከወፈረባችሁ ደግሞ ትንሽ ውሃ መጨመራችሁን እንዳትረሱ፣ ምክንያቱም አጥቆ እንዳያስቸግር። ይሄኔ በጣም አስቸግሮኛል። እንደምትመለከቱኝ ይሄው እያጠለልኩት ነው፣ ግን በጣም ወፍራም ስለሆነ ክሬሙ ተልተሎ አይወጣልኝም። በእርግጥ እያወጣ ነው፣ ግን አስቸጋሪ ነው። ያኔ እንትን ይላቸዋል፣ አቅማቸውን ምናምን ይጠይቃል ማለት ነው። በዚህ መልገድ በደንብ አድርጋችሁ ታጠሉታላችሁ። ውስጡ የሚቀረው ምንድን ነው? ያልተፈጨው በደንብ ፓርት ነው የሚቀርላችሁ። በጣም አሪፍ ነው፣ ወሳኝ የሆነ ነገር ስለሆነ ማለት ነው። ትመለከታላችሁ ጓደኞች፣ ይሄን በደንብ ሆኖ ክሬም ሆኖልናል ማለት ነው። ሁሉንም በዚህ መልገድ የምንጨርሰው ይሆናል ማለት ነው። እንደዚህ አድርገን ደግሞ ጸጉራችን ስንቀባ ጸጉራችን በደንብ አድርገን እየከፈልን ከአራት ቦታ ከስድስት ቦታ እየከፈልን የጸጉራችን ቆዳ ውስጡንም እንዲሁም ደግሞ ላዩንም የላይኛውንም ፓርት ሁሉንም ፓርት በደንብ አድርገን በመቀባት በጣም አሪፍ የሆነ ልጥ ነው ማግኘት የምንችለው ማለት ነው። እንደምትመለከቱት ሁሉንም ጨርሻለሁ። አሁን እንዳያችሁት በጣም አሪፍ የሆነ ክሬም ሆኖልናለኝ። እዚህ ጋር ያላችሁን ዘይት ማንኛውንም መጠቀም ትችላላችሁ። እንዲሁም ደግሞ ከተቀባችሁ በኋላ ቢያንስ ለሁለት ሰዓት ማቆየታችሁን እንዳትረሱ። ምክንያቱም ቪዲዮውን ከሰራሁት ቆየት ያልኩ ስለነበረ ያው ትሪትመንቱን ተቀብቸው ነበር ከዚህ በፊት። ያው ቪዲዮውን ደግሞ ማግኘት ስላልቻልኩ ነው። ሰብስክራይብ፣ ላይክ እና ሼር ማድረጋችሁን እንዳትረሱ። መልካም ጊዜ። በቀጣይ ቪዲዮ እስከምንገናኝ ፓርቱን ይዤላችሁ እመጣለሁ።